ሰላም እንዴት ናችሁ? የይታዬ ቤተሰቦች ሁላችሁንም በያላችሁበት ሰላም ብያለሁ። ዛሬም እንደተለመደው ወሳኝ የቴክኖሎጂ መረጃ ይዤላችሁ ተመልሻለሁ። በዛሬው ቪዲዮ ላይ ደግሞ ለአንድሮይድ ስልክ ተጠቃሚዎች የሚሆኑ ቲፕስ ኤንድ ትሪክስ ይዤላችሁ መጥቻለሁ። እነዚህን ዛሬ የማሳያችሁን ሁለቱን ቲፖችን እንደምትወዷቸውና እንደምትጠቀሙባቸው ምንም ጥርጥር የለኝም። እስኪ ይህንን ቪዲዮ አንድ ሺህ ላይክ እናስገባው። ሁላችንም ላይክ እናድርግ። እንዲሁም እንደ ዛሬው አይነት ጠቃሚ የቴክኖሎጂ መረጃዎችን ለማግኘት ሰብስክራይብ በማድረግ የዚህ ቻናል ቤተሰብ መሆን ትችላላችሁ። ጊዜ ሳናባክን በቀጥታ ወደ ቲፖቹ እንግባ። እንደነገርኳችሁ ሁለት ቲፕ ነው የሚኖረን። ወደ መጀመሪያው ቲፕ እንግባ። እሺ መጀመሪያ ላይ የምናየው ምንድነው? የሆነ ሰው በተለያየ የሶሻል ሚዲያ ፕላትፎርሞች በቴሌግራም፣ በዋትሳፕ፣ በኢሞ በተለያዩ የሶሻል ሚዲያ ፕላትፎርሞች ለእናንተ ሜሴጅ ይልክላችኋል። ሜሴጁን ከላከላችሁ በኋላ ቢያጠፋው እንዴት ነው ያጠፋውን ሜሴጅ እናንተ ማንበብ የምትችሉት የሚለውን አሳያችኋለሁ። ተወዱታላችሁ። እሺ ይህንን ለማድረግ ወደ ስልካችን ሴቲንግ እንገባለን። ስልካችን ላይ የምናስተካክለው ሴቲንግ አለን ማለት ነው። ወደ ሴቲንግ ከገባን በኋላም ወደ ታች ወርዳችሁ ኖቲፊኬሽንስ የሚል አለ። ኖቲፊኬሽንስ የሚለውን ትፈልጋላችሁ ወይም ደግሞ ሰርች ማድረጊያውን ነክታችሁ ኖቲፊኬሽንስ ብላችሁ ጽፋችሁ በቀላሉ ሰርች ማድረግ ትችላላችሁ። እንደኔ በቀላሉ ካገኛችሁት ግን እዚህ ጋር ክሊክ ማድረግ ብቻ። ወደ ኖቲፊኬሽን ከገባን በኋላም ወደ ታች ወረድ ብለን ቀጣይ የምንገባበት አለ። አድቫንስድ ሴቲንግ ይላል። አድቫንስድ ሴቲንግ የሚለውን አንዴ ክሊክ እናደርጋለን። በመቀጠል ሶስተኛ ላይ የመጣልኝን ወይንም ኖቲፊኬሽን ሂስቶሪ የሚል አለ። እሱን አንዴ ትነካላችሁ። እንደምታዩት ኦፍ ሆኗል። ሁላችንም ላይ ኦፍ ሆኖ ነው የሚመጣው። እቺን ቶን ግን አንዴ ክሊክ በማድረግ ኦን እናረጋታለን። እዚህ ጋር ነው ጨዋታው ያለው። ጨረስን ማለት ነው። ከዚህም በኋላም የሆነ ሰው ሜሴጅ ከላከልን እዚህ ጋር መጥቶ ይመዘግበዋል። ያጠፋውን ሜሴጅም እዚሁ ጋር ማግኘት እንችላለን። እንዴት ነው የምናገኘው የሚለውን አብረን እንመልከተው። እሺ ከዚህ ልውጣና ላሳያችሁ። ለምሳሌ እኔ በቴሌግራም ነው የማሳያችሁ። ከጎን የመጣውን ስልክ ታዩታላችሁ አይደል? በዚህ ሜሴጅ ልከን እንሞክር። በጣም ጥሩ። ታች ላይ ሜሴጅ ምንጻፍና ሴንድ እናደርግ። ይኸው እዚህ ጋር የሆነ ሜሴጅ ጽፍ ያለው አይነበብም፣ ብቻ የሆነ ነገር ጽፍ ያለው የሆነ ሰው እንደላከው አድርጋችሁ ኮንሲደር ታደርጋላችሁ። እንደምታዩት እዚህ ጋር ከዋናው ስልኬ ላይ ገባልኝ ማለት ነው። ከላይም ሳብ አድርጌ ላሳያችሁ። እንደምትመለከቱት ነው ሜሴጁ ገብቶልኛል። ነገር ግን ይህንን ሜሴጅ ሳላየው ቢያጠፋው እንዴት ነው የምመለከተው የሚለው ላሳያችሁ። እሺ ከዚህ ልውጣ። ይህንን ሜሴጅ ላጥፈውና ላሳያችሁ። ይኸው ዲሊት አደረኩት። ይኸው ዲሊት አጠፋውት ማለት ነው። ከዛም ወደ ሴቲንግ እንግባና ቅድም የገባንበት ቦታ ተመልሰን እንሂድ። ይኸው ወደ አድቫንስድ ሴቲንግ እንግባና ኖቲፊኬሽን ሂስቶሪ የሚለውን እንየው። እንደምታዩት የተላከው ሜሴጅ ተቀምጧል ማለት ነው። ታዩታላችሁ አይደለም? የላከውን ሜሴጅ ያጠፋውን እኔ ማንበብ ቻልኩ ማለት ነው። እንደዚህ ያደረጋችሁ የሚያጠፉትን ሜሴጅ ማንበብ ትችላላችሁ ማለት ነው። በነገራችን ላይ ይህ ሴቲንግ ከስልካችሁ ላይ ከሌለ ደግሞ በጣም ቀላል ነው። የምናወርደው አፕሊኬሽን አለ። እሱን አፕሊኬሽን ላሳያችሁ። ወደ ፕሌይ ስቶራችን እንገባለን። ነጻ አፕሊኬሽን ነው። ከላይ ሰርች ማድረጊያችን ላይ ኖቲፊኬሽን ሂስቶሪ ሎግ የሚል አለ። እንደዛ ብላችሁ ትጽፋላችሁ። ስክሪኑ ላይ ስሙን አስቀምጬላችኋለሁ። ከዛም የመጣላችሁን አፕሊኬሽን ዳውንሎድ በማድረግ መጠቀም ትችላላችሁ። ለአጠቃቀም ቀላል ነው አፕሊኬሽኑ። ወደ አፕሊኬሽኑ ልግባና ላሳያችሁ። አፕሊኬሽኑን ከከፈታችሁት በኋላ እንደዚህ ይሆናል። ከዛም አድቫንስድ ሂስቶሪ የሚለውን ስትነኩት የጠፉ ሜሴጆችን ወይም ደግሞ የተላኩ ኖቲፊኬሽኖችን በሙሉ ያስቀምጥላችኋል። የቅድሙ ኖቲፊኬሽንም እዚሁ ጋር ተቀምጧል ማለት ነው። በሁለቱም ዘዴ መጠቀም ትችላላችሁ። አሁን ደግሞ ወደ ሁለተኛው ቲፕ እንግባ። እስካሁን ድረስ ላይክ ያላደረጋችሁ ካላችሁ ላይክ ማድረግ አትርሱ። እሺ ወደ ሁለተኛው ስንገባ አሁንም ተመልሰን ወደ ስልካችን ሴቲንግ እንገባለን። ወደ ሴቲንግ ገባው። ሴቲንግ ከገባችሁ በኋላ ዲስፕሌይ የሚል ትፈልጋላችሁ። ዲስፕሌይ የሚለው ውስጥ እንገባለን። በመቀጠል ዲስፕሌይ ውስጥ ከገባን በኋላ ዳርክ ሞድ ሴቲንግ የሚል አለ። ዳርክ ሞድ ሴቲንግ የሚለውን አንዴ ክሊክ እናደርጋለን። ከዛም እንደምትመለከቱት ተርን ኦን አስኬጁል የሚል አለ። እሱን አንዴ ክሊክ አድርገን እናበረዋለን። ከዛም ሁለት አማራጮች መጡልን ማለት ነው። ሰንሴት ኤንድ ሰንራይዝ የሚልና ታች ላይ ከስተም ስኬጁል የሚል አለ። ከላይ ያለውን ሰንሴት ቱ ሰንራይዝ የሚለውን ብትመርጡት አሪፍ ነው። ይህ ለምን ይጠቅማል ካላችሁ ደግሞ ቀን ቀን እንደምታዩት ብራይት የሆነ ስክሪን ይኖራችኋል።
ማታ ላይ ደግሞ በራሱ ጊዜ ዳርክ ሞድ ያደርግላችኋል ማለት ነው። እንደምታዩት እንደዚህ ዳርክ ሞድ ያደርግላችኋል። ማታ ሲሆን ዳርክ ሞድ በራሱ ስልኩ ያደርግላችኋል። ቀን ሲሆን ደግሞ ላይት ሞድ ላይ ያደርግላችኋል። ሁለት አይነት አጠቃቀም ይኖራችኋል። በራሱ ጊዜ ይስተካከላል። ቀንና ማታ መሆኑን ስልካችሁ ራሱ ይለየዋል ማለት ነው። ይህም ደግሞ ለአጠቃቀም ቀላል ያደርገዋል። አይናችሁ እንዳይጎዳና የተለያዩ ነገሮችን ማታ ለማንበብ የምትፈልጉ ከሆነ ይህ ሴቲንግ ያስፈልጋችኋል። የዛሬው ቪዲዮ ይህንን ይመስል ነበረ። እንደወደዳችሁት እንደተጠቀማችሁበት ተስፋ አደርጋለሁ። በቀጣይ በአሪፍ ቪዲዮ እስከምንገናኝ ወዳችኋለሁ። ባይ ባይ። ቻው